ለምሳሌ ከዛ 40 ሺህ 30 ሺህ ምናምን ገዝተው ከሚመጡ እዚህ 22 ሺህ 23 ሺህ አሪፍ እቃ ማግኘት ይችላሉ። ከልብስ ማጠቢያ ጀምሮ እስከ ቴሌቪዥን እስከ ሶፋ ድረስ የትኛውንም ብራንድ በተመጣጣኝ ዋጋ ማግኘት ይችላሉ። አትሸከሙ፣ ትርፉ ሸክም ነው። በተለይ አቤኔዘር መቶ ምንም ማጡት ነገር የለም። ሁሉም ነገር ፉል ነው። ይደውሉ። ኦኬ የምንገኘው አዋሳ ገብርኤል ቸርች አደባባይ ፊት ለፊት ነው። እዛ ፊት ለፊት ናቸው። ሾሩማችንን መጎብኘት ይችላሉ። ስልክ ቁጥር 0911 83 87 11 ተጨማሪ 046 220 97 87 ኖሯል። መቀባት ይችላል። ቅርብ እንዳይዝ ማለት ነው። ከመጠቀማችን በፊት እንቀበዋለን። ከዛ በኋላ ሲታጠብ የመቀጥ ባህሪ ያለው የትኛውም ነገር መጠቀም ትችላላችሁ። ፕሬሸር ኩከር ነው ማለት የትኛውም ነገር ሰላማችሁ ይዛ ውድና የተከበራችሁ የሲኤችጂ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ከሰላም ነው። ፈጣሪ የተመሰገነ ይሁን። ጫላ ነኝ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። በተለይ እዚህ አዋሳና አካባቢው ለሆናችሁ ሰዎች የፍሪጅ ዋጋ ለጠየቃችሁን እዚህ አቤኔዘር ድርጅት የሚባል አንድ ታዋቂ ድርጅት ነው። የኤሌክትሮኒክስ እቃዎችን በሙሉ የሚያስመጣ ድርጅት ነው። አስመጪ ነው። ከዚህ መታችሁ መግዛት በተለያዩ አይነት ሳይዝ ዲዛይን ፍሪጆች አሉ። የነዚህን ፍሪጆች ዋጋ የሴልስማን ወይም ደግሞ የሽያጭ ባለሙያ አለች፣ እሷ ታስረዳናለችና ቆይታችሁ እስከ መጨረሻ ከኛ ጋር ይሁን። ይሄ ባለ ሁለት ተካፋሽ ሃይሰንስ ፍሪጅ ይባላል። ሁለት ፓርቲሽን አለው። በሁለቱም ፓርቲሽን የትኛውንም ነገር መጠቀም ይቻላል። ዋጋውም ተመጣጣኝ ነው። ፕራይሱ ሊትሩ 770 ነው። ትልቅ ነው። ካሉ ፍሪጆች ለየት የሚያደርገው አንደኛ ሳይዙ ነው፣ ሁለተኛ ሁለት ተካፋሽ መሆኑ ነው። የፈለከው ነገር በዚህ ጋር ማስቀመጥ ይችላል፣ በዛ ጋር ማስቀመጥ ይችላል። በረዶ ቤቶቹ ከታች ናቸው። ቴመር አላቸው፣ የራሳቸው ቴመር እዚህ ያላቸው ሰዓት መሙያ በምትፈልገው ነገር ውስጥ አስቀምጠ ይቀዝቅዝልኝ ባልክ ሰዓት ቴመር ከሞላ ራሱ ደወል ስላለው በሱ መጠቀም ትችላለህ። የትም ቦታ ላይ ወይም ደግሞ ከማንኛውም አየር ኮንዲሽን ጋር መስራት የሚችል ነው። አዎ የትኛውንም የኛ ነገር የትኛው ቦታ ላይ መስራት ይችላል። ኦኬ ስንት ነው ዋጋው? ፕራይሱ 42000 ብር። 42000 ብር ለመጠጥ ቤት እንደውም ለምግብ ቤቶች ለየትኛውም ነገር መጠቀም ይቻላል። እዚህ ጋር ሌላ እየተመለከተ እዚህ ጋር ጋራድ አለ። ጋራድም ያው እንደየሰው ፍላጎትና እንደ ከስተመር ተመጣጣኝ ፕራይስ የትኛው ነገር መጠቀም ይችላል። የኛው 14200 ነው ፕራይሳችን። ተመጣጣኝ ነው። ቫትን አካቶ ነው የምነግረው ዋጋ። ዋስትናን፣ ትራንስፖርቴሽንን ሁሉን ነገር አካቶ ነው ዋጋችን 14200 ብር። ይሄኛው ሳነስ ብላ አንድ ናቸው። የሳይዝ ልዩነት ነው። ይሄም እንደነገርኩ ነው አገልግሎቱ። ያ ሁሉ ነገር የጨረሰ ነው። ትራንስፖርቴሽንን አካተን ዴሊቨር እናደርጋለን። ከተማ ውስጥ ሲሆን ለከስተመር ዋስትና እንሰጣለን 1 አመት። ፕራይሳችን ቫትን አካቶ ነው 13100 ብር። በሊትር ነው የሚያወጣው። ከዚህ የሚለይበት የሳይዝ ጉዳይ። ይሄ ሊትሩ 210 ነው። እሱ ደግሞ 255 ያኛው ከፍ ይላል። እቺም ያው ለከስተመር መጠን የ9450 የሳይዝ ልዩነት ብቻ ነው። ጋራድ ናቸው። ሁሉም ተመሳሳይ ናቸው። ተመሳሳይ ነው። እስኪ እዚህ ጋር አልፋ የሚል ይሄ አልፋ ነው። ዲስፕሌይ ይባላል። ዲስፕሌይ ፍሪጅ ለምሳሌ የሚያገለግለው ለኬክ ቤት፣ ለወተት ቤት፣ ለሱፐር ማርኬቶች እንደዚህ አይነት ፍሪጆች ዲስፕሌይ ላይ ለምሳሌ ፊት ለፊት ሊታዩ የሚችሉ ነገሮች እዚህ ውስጥ ይቀመጣሉ። ዲስፕሌይ ስለሆነ መስታወቱ ላይ ይሄ በእጅ መነካካት አይጠበቅበትም። ምክንያቱም በእጅ ላይ ነኩ የሚችሉ ነገሮች እዚህ ውስጥ ይቀመጡና እንደ ከስተመሩ ፍላጎት እዚህ ጋር ሆኖ የሚፈልገው ነገር ማየት ይችላል ማለት ነው። ከስንት ነው ዋጋው? ይሄ 25000 ብር። ይሄኛውሳ እነዚህም ያው ኤልጂ ናቸው። ኤልጂ ያው ብራንድ ናቸው። እነዚህ የራሳቸው ስታብላይዘር አላቸው። አይሲ ማቆየት ይችላል። እዚህ ውስጥ በረዶ ለምሳሌ ይቆይልኝ ማለት ይችላል። ፋን አላቸው። ቦዲያቸው ላይ በረዶ እንዳይጋግር የራሱ መቆጣጠሪያ ፋን ተገጥሞለታል። እነዚህ ፋን ናቸው። ምክንያቱም አንዳንዴ ቦዲ ላይ በረዶ በሚጋግር ሰዓት መብራት እየጠፋ ስለሚቀጥ የፍሪጅ ሽታ ምናምን ስለሚቀይር እነዚህ ሽታ መቆጣጠሪያ ሁሉ አላቸው። ሊትራቸው ይቻላል አላቸው። ፋን ያላቸው ለዛ ነው። 308 ሊትር ነው 27900 ብር። ሁሉን ነገር ቫትን፣ ትራንስፖርቴሽንን፣ ጋራንቲን አካቶ ነው። መልካም። ይሄኛው በሳይዝ ነው የሚያንሰው መሰለኝ። ይሄ ተመሳሳይ ነው፣ በሳይዝ ነው ማንሰው። ሌላ ይሄ 25800 ብር።
አንድ ነው። የሳይዝ ልዩነት ብቻ ነው። እዛ ሴም ተመሳሳይ ናቸው። ይሄኛውና ይሄኛው ኤልጂ ናቸው። ያውሎቹ የሳይዝ እና የዋጋ ልዩነት ነው ያላቸው። እስኪ አርሰል ካለ እዚህ ይሄ አርሰል ሊንክ ነው። እነዚህንም ጣሊ ነው የሚያስመጣቸው። ያው ተመሳሳይ ዋጋ ባይሆንም እነዚህ ዋጋቸው ከኤልጂ ትንሽ ዋጋቸው ቀነስ ይላል። ምክንያቱም እንዳገባባቸው የጥራት ጉድለት ምናምን ሳይሆን እንደ ፍሪጁ አገባብ ነው። 17350 ብር። ዋስትና ሁሉን ነገር በቃ ሁሉን ነገር አካቶ ነው። እቺ ማለች ትንሽ ናት። እቺ እንደየሰው እንደ ከስተመር ፍላጎት እንዳቀሙ ሰው ለወንድ ላጤ ለሩሞች ለምሳሌ አሁን ለሆቴል ለሩሞች በጣም ይፈልጋሉ። እንደዚህ አይነት ፍሪጆች በሚፈልጉ ሰዓት በሚፈልጉት መጠን ማቅረብ ይቻላል። ስንት ነው ዋጋው? ይሄ የዚህ 4950 ስካይወርዝ ነው። ስካይወርዝ ፉድ ኤንድ ኪፕ ነው የሚለው። ያ ፍሬሽ ምግቦችንም ፍሬሽ አድርጎ ማቆየት ይችላል እንዳይበላሽ። አንድ ናቸው ተመሳሳይ። እሺ እንዞች አሉ እዚህ? አዎ እንዞ አለን። ስንት ነው ዋጋ? እንዞ 10900 ብር። ኦኬ ስንት ሊትር ነው? 138 ሊትር። መልካም። ይሄኛው ስማርት ሆም ፍሬሽ ነው የሚለው። ይሄ 156 ሊትር ነው። 11750 ያው ተመሳሳይ ነው ጥቅማቸው ሁሉ ነገር። ፍሪጆች እዚህ ጋር መናገር ፍሪጆች ሁሉም ቫትን ያካተተ ዋስትናን ያካተተ ትራንስፖርቴሽን ያካተተ ነው። ኦኬ እናንተ ተመልካቾቻችን እንግዲህ እንደተመለከታችሁት አሁን እዚህ ጋር ወጥቶ በሳምፕል ነው። ብዙ አይነት ፍሪጅ አላቸው። አሁን ደግሞ የአግድም ወይም ደግሞ ፍሪዘሮችን እንመለከታለንና ለሳምፕል ብቻ እናቆያቸዋለን። እናንተ በተቀመጠው አድራሻ በመደወል መታችሁ መውሰድ ትችላላችሁ፣ ማስወሰድ ትችላላችሁ። የምትፈልጉትን መረጃ በተቀመጠው አድራሻ መጠየቅ ትችላላችሁ። እስኪ እይታችን እዚህ ጋር የአግድም ፍሪጆች ወይም ፍሪዘሮች አሉ። እነዚህ ስካይ ወርዞች ይባላሉ። አግዳሚ ፍሪጅ ናቸው። ለአትክልት ይሆናሉ። ለወተት ለኡርጎ ቤት ለምሳሌ ኡርጎ ማቆየት ቢፈልጉ በጣም ብዙ ሳይዝ መያዝ ይችላሉ። ምክንያቱም ከቁሙ እነዚህ ለየት የሚያደርጋቸው መጠን ብዙ ስለሚይዙ ነው። እስከ ላይ በየቃው ይሆናሉ። ለሁለቱ ለመጠጥ ቤትም ለኡርጎ ቤት ለትኛውም ነገር መሆን ይችላል። ለሱቅ ለለስላሳዎች ለትኛውም ነገር መጠቀም ይችላሉ። አንደኛ የሚጠቅማቸው ምንድነው? ብዙ ነገር መያዝ ይችላሉ። በፓርቲሽን ከፍለው ብዙ ነገር ማስቀመጥ ይችላሉ። ጥቅሙ ያ ነው። ስንት ነው ዋጋው? እሱ የዚህ ዋጋ 13300 ዋስትና አለው። ሁሉን ነገር አካቶ እዚህ ጋር ስለላ ይሄ የራሱ ነው። ተመሳሳይ ነው። የሳይዝ ማነስ ብቻ ነው። ሰው እንደ መጠኑና እንደ ፍላጎቱ እንዲገዛ 9950 ከዚህ ጋር አንድ ነው። ብራንዱ አንድ ነው። አገልግሎቱ ጥቅሙም አንድ ነው። ተመልካቾቻችን እንግዲህ ግል ስራ ለመሰማራት የምትፈልጉ ለጊዜው በየአቅማቸው ማለት ነው ቁርስ ቤት ሊሆን ይችላል፣ ምግብ ቤት፣ አነስ ያሉ ምግብ ቤቶችን መክፈት ለምትፈልጉ ወይም ደግሞ ግሮሰሪ መክፈት ለምትፈልጉ እነዚህ ፍሪጆች ተጠቅማችሁ ለጊዜው ድርጅታችሁን መክፈት ትችላላችሁ ማለት ነው። ይሄኛው ስንት ነው ጌታችን? ይሄ ሃይንዳይ 13150 ኦኬ። ስንት ሊትር ነው እሱ? ሊትሩ 260 ሊትር ነው። እዚህ ጋር ደግሞ ተለቅ ያሉ ፍሪጆች እየተመለከትኩ ነው። ይሄኛው ስንት ሊትር ነው? ስካይወርዝ የዚህ አይነት ነው። ተመሳሳይ ነው። ሊትሩ ከፍ ነው የሚለው 320 ሊትር ነው። 14800 ኦኬ። አሁን በእነዚህ አይነት የትኛው ነው ከፍ የሚለው ዋጋ? ለጊዜ አለን 21500 ብር የሚሸጡ ፍሪጆች አለ። ይሄ ያለ ሚዲያ ነው። ትልቅ ሊትር ነው። ባለ ሁለት ተካፋች የዚህ አይነትም ነበር። አሁን ለጊዜው ጨርሰነው ነው። ከዚህ ከፍ የሚል ሁለት ተካፋች ያላቸው አሉ። ይሄ ከዛ መለስ ብሎ ሁለተኛ ደረጃ ላይ ያለው ነው። 21500 ነው። 512 ሊትር ነው። ሚዲያ እንግዲህ እንደምትመለከቱት ብዙ አይነት ሳይዝ በሊትር በዋጋም ልዩነት ያላቸው ፍሪጆች አሉ። ወጣችሁ ከዚህ ማውሰድ ትችላላችሁ ማለት ነው። ወደዚህም እያየን ነው። ሁሉንም ለማስረዳት እንግዲህ ይከብደናል። ለሳምፕል ነው ያወጡት። ድርጅቱ ብዙ እቃዎችን አንድ ላይ ስለሚያቀርብ ለሳምፕል ነው ያወጣቸው። ይሄኛው ምንድን ነው የሚባለው? ስካይወርዝ ነው። እሱም ያው የአሁኑ አይነት ነው። ተመሳሳይ ነው። ሌላ ለየት የሚለው በተቀመጠው ስልክ ቁጥር አድራሻ ደውላችሁ መጠየቅ ትችላላችሁ ማለት ነው። እዚህ ጋር ሌላ ስካይወርዝ እነዚህ ፕሬሸር ኩከር ይባላሉ። የሩዝ መቀቀያ የትኛውንም ነገር መስራት ይችላሉ። ሩዝ መቀቀል ይችላሉ። በኤሌክትሪክ ብቻ ሳይሆን የኤሌክትሪክ ሳይሆን ማኑዋል ናቸው። በእሳት ነው መጠቀም የሚቻለው።
በእሳት ስናደርግ ይሄ እንትን አይልም አይጠቁም ምንም አይነት የመጥቆር ባህሪ ሳይሆን ይኖረዋል መቀባት ይችላል ቅብ እንዳይዝ ማለት ነው ከመጠቀማችን በፊት እንቀበዋለን ከዛ በኋላ ሲታጠብ የመልቀቅ ባህሪ ያለው ይሄ ለየትኛውም ነገር መጠቀም ትችላላችሁ ፕሬሸር ኩከር ነው ማለት የትኛውም ነገር መስራት ይችላል ምንድነው አድቫንቴጁ ቶሎ ነው የሚያበስለው ወይስ አንደኛ ያው ጥንካሬው ካሁን ብረድስቶች ያው የመበላሸት የመጎዳባጥ አገዋጣ የመሆን ነገር አላቸው እነዚህ ስታንዳርዳቸውን የጠበቁ እቃዎች ናቸው ጥንካሬያቸው አሪፍ ናቸው ኦኬ ስንት ነው ዋጋው ይሄ 3520 ብር ያው ተመሳሳይ ተመሳሳይ ነው አንድ ናቸው ይሄ አለ ሌላ ነገር አለ ይሄ ፊሊፕስ ይባላል የቺፕስ መቆራረጫ ነው ቺፕሶችን እየቆረጠ በመትፈልገው ሳይዝ መጠን ያወጣልሃል ደረቅ ቺፕሶች መጠበስ ይችላል በዚህ ራሱ ቆርጦ ነው የሚጠብሰው መቆራረጫ አላቸው የራሳቸው መቆራረጫ ቆራርጦ ያለ ዘይት ደረቁን መጥበስ ይችላል የፊሊፕስ እቃ ነው የብራንድ እቃ ነው የሚታወቅ እቃ ነው ብዙ ከስተመርም ያውቀዋል 7000 ብር ፕራይስ 7000 ለንግድ ይሆናል ይቻላል መጠኑ ካላነሳቸው በቀር ይቻላል መጠናቸው ከፍ የሚል ከሆነ ይቻላል የተለያዩ እቃዎች አሉ እንግዲህ እዚህ ጋር ሌላ ሚክሰሮች አሉን አትክልት ስጋ ሽንኩርት የሚፈጭ እቃ አለ እነዚህ ምላጩን ብቻ እየቀያየሩ መጠቀም ነው ጁሰር አለው አትክልት አለው ስጋ አለው ሽንኩርት አለው ምላጮችን እየቀያየርን ብቻ መጠቀም ነው ምላጮቹ ከሱ ጋር አብሮት ነው የሚመጡት ይሄ ይቀየራል ይፈጫል ጁሰር ይሰራል ስጋ አትክልት የትኛውም ነገር በአንድ እቃ መጠቀም ይችላል አንደኛ ወጪያችንንም ሴቭ ያደርግልናል ማለት ነው ብራንድ ናቸው የፊሊፕስ እቃ ናቸው እነዚህ ውሃ ማፊያዎች ናቸው ውሃ ይፈላበታል ሻይ መፍላት ይችላል የትኛውም ነገር በዚህ ላይ መጠቀም ይችላል ስንት ነው ዋጋው እሱ ይሄ 1600 ብር ከትንሽ ጀምሮ እስከ ትልቅ ለያንዳንዳቸው እንደ ደረጃቸው አላቸው ዋስትና አላቸው እንደ ደረጃቸው አላቸው